كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل. كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل. وزين النفس في أسمى فضائلها، وصف فؤادك عن إظلامه الزلل، وانهج لدربك بالإيمان منهجه، واجعل سبيلك بال بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وأصحابه أجمعين. وبعد، ودنا يتكبراتي أفريكا تيفي تكتاتيج، السلام عليكم ورحمة الله وبركاته. عند تلمدو زوتر قدامي كسوس ساعت كروب سكارا ساكا مسليكا وكتت تسريجت ودنا أنت يمي درسو كأوكت مادي تسينيو بروغراماتين كأستاذ عبد المنان وينما وياسير كي جمرنو بروغرام زاري ميكتلان إن شاء الله اسك بروغراماتين في السامي درس ከኛ ጋር እንደምትቆዩ ተስፋ አድርጋለሁ። ፕሮግራሞቻችን ላይ አስተያየት ካላችሁ በስልክ ቁጥራችን ስክሪን ላይ ይወጣል፣ እየደወላችሁ ብትነግሩን በታደርሱን ለመቀበል ዝግጁ ነን ኢንሻአላ። ባለፈው ሳምንት የውቀት መዳረሻዎች ብለን የጀመርነው ፕሮግራም እንደቀጠለ ነው። ከዛ በፊት ግን ያው ኡስታዝነኛ ብዙ እየተጫነው ነው፣ ያው እሱ ቀረጻ እንጂ አልሰራም ይያለን። ያው የቀጥታ ስርጭት ላይ በጣም ተጭነ ነው ጊዜውን ወስደን ያለውን ነገር አማጥን ተቀበለን ያው ወደናንተ ለማድረስ ነው እንግዲህ ጥረታችን። ኢንሻአላ ቀጥታ ወደ ፕሮግራም ይገባለሁ። ከኛ ጋር እንደምትቆዩ ባለሙሉ ተስፋ ነኝ። ኸይር ኡስታዝ ወንጀመሪያ እንኳን ደህና መጣ። ኢንሻአላ እንኳን ደህና ቆያችሁ። ያው እንግዲህ እኛን አፉ በለን ያለህን ነገር ያው ተመልካቾችም እንዲጠቀሙ ነው ያለን እውቀት እጥባርገን ሳንጨርስ አንለቀህም ብለን ነው ያው በተከታታይ በአማርኛም በኦሮብኛም እየተቀበልነን ያለ ነው። ኢንሻአላ ያው አላህ በጥሩ ነገር ያዝልን ኢንሻአላ። ያው ወቀት ደሞ ሲሰጥ ይጀምራል የሚለው ነው አይደል? አላነዝዳዱ ቢልበት ሊሆን አጣ። አይዎ ኸይር ኢንሻአላ። ባለፈው ሳምንት አንድ እህታችን ከኢትዮጵያ ኡሙስ መያናት መሰለኝ ደውላ ያነሳችው ጥያቄ ነበረ። ወቀትን ከምን እንጀምር የሚለው ነገር ያው ብዙ ጊዜኛ ከየት እንደምንጀምር ግራ ይገባናል። ከዛ አንጻር መሰለኝ ከምን እንጀምር ብላ ጥያቄ አንስታ ሳንመለስላት ነበር ሰዓታችን አልቆ ያቆም ነው ኢንሻአላ። ከዛ እንጀምርና ያው የተለያዩ ነጥቦችን እያነሳን እንቆያለን። خيرا، بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله الطيبين الطاهرين ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. خيرا ورحمة الله وبركاته. الله جل وتعالى إن العالم في فطر نظام له سرعات له إن الله جل وتعالى ለምሳሌ خلق السماوات والارض لنا في سته ايام في سته ايام ማለት ምንድነው? الله ሰማያትና ምድርን በስድስት ቀናት ፈጠረ። ሌላው ታላ اذا قضى امرا فانما يقول له كن فيكون الله عند النجر እንዲሆን ከፈለገ فانما يقول له ብሎ ይላል كن هون ይላል فيكون هون ያለው ነገር ሆኖ ይገኛል ይላል። ለዚህ ስድስት ቀን ለምን አስፈልገው ሲባል الله جل وتعالى ለሰው ልጅ ተደረጅን ለማስተማር ነው። አንድ ትልቅ ቦታ ላይ ለመدرس ከትንሽ ነው መጀመር ያለበት። ምንድነው ለምሳሌ ኢምብሪዮሎጂ ያላል የህፃን ልጅ እድገት አለ። መጀመሪያ የፍትወት ጠብታ ነው። ከፍትወት ጠብታው ያ እኛ ምናየው ከሚያ ያ ብዛት አይደለም፣ ከእንቁላሉ ጋር የሚዳቀለው ትንሽ ነው። መጀመሪያ በአይን አይታይም፣ ማለት በኖርማል አይን አይታይም፣ በማይክሮስኮፕ ቴሌስኮፕ ዋቴቨር በነኚህ ነገሮች ይታያል አይደል? ከዛ በኋላ ያ ንጥፋ ምን ይሆናል? ደም ይሆናል። ደሙ ምን ይሆናል? አድሮ ጭብጥ ስጋ ይሆናል። ከዛ በኋላ ምን ይሆናል? አጥንት ይሆናል፣ ስኬለተን ማለት ነው። ከአጥንቱ በኋላ ثم كسونا العظام لحما አጥንቱን ስጋ እናለብሳለን ثم انشأناه خلقا اخر ከዛ በኋላ ሌላ ፍጡር እናደርጋለን ይላል። ይሄ ቤት ለምሳሌ የስቱዲዮ ለመሰራት ዝም ብሎ ነው እንዴ? ከላይ ነው ከጣራ ነው የተጀመረው? ከጣራ ነው። ከየት ነው የሚጀመረው? ከመሰረት ይጀመራል። ለዚህ መሰረት በመሰራበት ጊዜ ይሄን መሰረት ለመሰራት የሚያስፈልጉ መከዊናት ምንድናቸው ብለን እንላለን። ምን ምን ያስፈልጋል ለግንባታ? خير ለዚህ ድንጋይ ያስፈልጋል፣ ቁፋሮ ያስፈልጋል፣ ተምሂድ ይባላል፣ ወይንም ሳይት ክሊሪንግ የሚባል ነገር አለ አይደል? ሳይቱን መጀመሪያ ይጠርጋዋል። መጥረግ ማለት ምንድነው? ራሱን ማዘጋጀት ነው። ከዛ በኋላ ግንባታ ይጀምራል። ከምንድነው የሚጀምረው? ለዚህ ይሄንን የሚጠይቀው ዒልም የሚባል ነገር ትልቅ ነገር ነው። ኸቢሮችን ይጠይቃል። ትላልቁ ለማን ሄዶ የሚጀምረው ከየት ነው ብሎ ይጠይቃል። እንዲሁ ግን አሁኑ ማለት ነው ለፕሮግራማችን ያህል
ሙከዊናት የሚባል ነገር አለ። የዛ ነገር ኢንፑት ግብአቶች ምንድን ናቸው? ጀመራ ሳይቱን ጠረገ ማለት ልክ ቤት እንደሚገነባ ነው። ለዚህ ጠርጋል፣ ይቆፍራል፣ መሰረት ያወጣል። ከመሰረት በላይ ቋሚዎች አሉ፣ ቀዋይድ የሚባሉ እነሱን ያወጣል። ከዛ በኋላ እያለ መሰረታዊ የሆኑ ነገሮች ከተሰሩ በኋላ ጣራውን ይመታል። አሁን መሰረታዊ የሆነ ነገር አልቋል ይባላል። ከዛ በኋላ ሲባል ሙከሚላት የሚባል ነገር አለ፣ የሚያሟሉ ነገሮች፣ ፊኒሽንግ ላይ የሚወሩ ነገሮች ማለት ነው። ስለዚህ እውቀትም እንደዛው ነው። እውቀት የሚባለው ነገር እንደዛው ነው። እነዚህን ቅደም ተከተሎች ተከትሎ ካልሄደ ያለ መሰረት ቤት ያለው ከሆነ ቶሎ ፈራሽ። እዚህ ቦታ ላይ ግን ኢስላማዊ እውቀትን ከሌላ ለየት የሚያደርገው አንድ ነገር አለ። ምንድ ነው? አንድ ሰው በቀጥታ ዱንያን ቢነጠላት ጀነት የሚያስገባው ነገር ምንድን ነው? እምነት የሚባል ነገር አለ፣ አቂዳ። አሁን የአቂዳ ትምህርት መጀመሪያ መቀደም አለበት። አቂዳ ከእምነቱ ጋር በልብ ላይ የሚቋጠራል። አላህ አንድ ነው የሚለውን ነገር ልብ ላይ ነው የሚቋጠረው አይደል? ለዚህ ልብ ላይ የሚጣዱ ነገሮች አሉ። ለዚህ ስለ አላህ ይማራል፣ ስለ መላእክቶቹ ይማራል። አሁን ስለ ኩቱብ አሰማዊ አርካነል ኢማን የሚባለው ነገር አለ። ልብ ላይ መጀመሪያ የሚቀመጡ ነገሮች እነኚህ ማስቀደም አለበት። ሰውየው ድንገት ለምሳሌ ዱንያን ቢነጠል አላህ ፊት ቆሞ ይጠየቃል። የሚጠየቀው ነገር ስለ አቂዳው ይጠየቃል። ለዚህ ምንድነው አላህ ጀለ ወተዓላ አንድ ነገር ከማዘዙ በፊት ምን ብሎ ነው የሚጀምረው? ያዩ ወለዚነ አመኑ ይላል። ኢቭን ያመኑ ሰዎችን ያዩ ወለዚነ አመኑ አሚኑ ይላል። ከአህለል ኪታብ ከአይሁድ ከነሳራ አምነው ለምሳሌ አሽሀዱ አላ ኢላሀ ኢለላህ ወአነ ዒሳ ረሱሉላህ ብለው የቆዩ ሰዎችን እንደነ ነጃሽ ያሉ እንደነ አብዱላህ ኢብኑ ሰላም የሁዲ ነው። ለዚህ እነሱን የመሳሰሉትን ሲያናገር አላህ ያዩሀ ለዚነ አመኑ ብሎ አሚኑ ነው የሚለው። ለዚህ እመኑ ነው። እምነት ነክ የሆኑ ነገሮች መቀደም አለባቸው መጀመሪያ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በከፊል ጦርነታቸው ውስጥ አንድ ሰው መጥቶ ይጠይቃቸዋል። ምንም ይጠይቃቸው፣ አንቱ የአላህ መልእክተኛ ሆይ እኔ በዚህ በአላህ መንገድ ላይ ተዋግቼ ብሞት ምንድን ነው ማለት ሽልማቴ ምንድን ነው? ጀነት ትገባለህ አሉት። ኸይር ጀነትን ነው የምትገባው። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያስተማሩት? መጀመሪያ በአላህ እንዲያምን ነው። ከዛ ኋላ ሰላትን አላስቀደመ፣ በቀጥታ ሸሂድ ሆነ። ስለዚህ የጀነት ባለቤት የሚያደርግን ነገር መጀመሪያ ማወቅ አለብን። ለዚህ ይሄ እምነት ነክ ኢባዳ ነክ የሆኑ ነገሮችን እናስቀድማለን። ኸይር ስናስቀድም ራሱ ከምን ጀምረን ወደ ምን እንሸጋገራለን? ለምሳሌ አላህን በተመለከተ ተውሂድ በሚባልበት ጊዜ ሩቡብያ ይባላል። ሩቡብያ ማለት ምንድን ነው? አላህ ጀለ ወተዓላ ይሄንን ፍጥረት ዓለም እንዳስገኘ ይነግረናል። ከቁርአን አለ፣ ከሐዲስ አለ፣ ይሄንን የሚያብራሩ ነገሮች አሉ። ሩቡብያን የተመለከተ ነገር ለሰዎች እናስተምራለን ወይ እንማራለን። ቀጥለን ደግሞ አምልኮትን ኡሉሂያ የሚባል ነገር አለ። ይሄ ከፍ ሲል ነው። አያችሁ፣ ስለ አላህ መማር ከእውቀት ሁሉ ከፍተኛ እውቀት ይሄ ነው። ምን ይባላል? ሸረፉል ዒልሚ ቢሸረፊል መዕሉም ይባላል። የዒልም ሸረፉ ክብሩ የሚታወቀው በሚታወቀው ነገር ነው። ስለምንድን ነው እየተማርን ያለ ነው? ስለ አላህ። ለዚህ ስለ አላህ ከመማር በላይ እውቀት የለም ማለት ነው። እና አሁን ይህንን እንክፈልና ከምን እንጀምር የሚለው ነገር አሁን አልሐምዱሊላህ ሙሚኖች ነን፣ አልሐምዱሊላህ አቂዳችን የተስተካከለ ነው፣ አልሐምዱሊላህ አለን። ስለ ኢስላም ደግሞ መማር እንፈልጋለን፣ ከምን እንጀምር ጥያቄ። ስለዚህ ቅድም እንደተነጋገር ነው ማለት ነው፣ አሁን በዚህ ምንድነው ኢስላማዊ ጥናት በምንልበት ጊዜ ከፊሉ ሲራ ይላል። የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ የሰሓቦቹ ሲራ ነው፣ ይህን ነው የምጀምረው። ከፊሉ ደግሞ ሀዲስ ይላል። ሀዲስ ማለት ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ነገር፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም የተዘገበ ሁሉ ነገር ማለት ነው። የተናገሩት አይተው ያጸደቁት የከለከሉት ነገር ስለሳቸው እንዲሰርተዋል እንዴ የተነገረ በሙሉ ማለት ነው ሀዲስ የሚባል ነገር ውስጥ ይገባል። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በቀጥታ የሚገናኝ ማለት ነው። ከዚህ ነው የምጀምረው ወይስ ፍቅህ አለ? ፍቅህ ማለት ጥልቅ እውቀት ነው። ኖርማሊ ፍቅህ የሚለው ማዕሪፈቱል መሳኢል ወደላኢል ይባላል። ዲኑ ላይ የሚነሱ ጥያቄዎችን
የሚነሱ ጥያቄዎችን ምንድናቸው ሊነሱ የሚችሉ ጥያቄዎች ምንድናቸው ብሎ ማወቅ ይሄ ፈቅህ ነው። ለዚህ ነገር ደግሞ መልስ ለመስጠት ደሊሉ ምንድነው? አንድ ጊዜ ኢማሙ ሻፊዒ ምንድነው ለሊቱን በሙሉ ሳይተኙ ያደራሉ፣ እንግዳ ሆነው ሄደው ከዛ በኋላ ሳይተኙ ያደራሉ። ከዛ በኋላ እንግዳ ሆነው የሄዱበት ቤት ኢማሙ ሻፊዒ ሰጋጅ ናቸው፣ ቃይመ ለይል ናቸው ነው ይሄ ነው የሚታወቀው። እና ምንድነው ይሄ ኢማሙ ሻፊዒ የሚባለው ይሄ ነው እንዴ? ተኝቶ የሚያድር ነው እንዴ? ቆይ እስቲ ሲነጋን ጠይቀዋለን ብሎ ጥያቄ ሲቀርብላቸው ምንድን ነው ያሉት? እንደ ዛሬ ሌሊት የተደሰትኩበት ሌሊት የለም። ለምን? ለኡመት ሙሐመድ ለዚህ ኡማ የሚሆን 100 ጥያቄዎችንና ለ100 ጥያቄ ደሊሎችን ሳውጣጣ ነው ያደርኩታል። ኢማሙ ሻፊዒ የዛን ሌሊት ተኝተው ቢያድሩ ማን ነው ኢባዳ ቆመው ቢያድሩ ያ እራሳቸው ላይ ነው የሚቀረው። ግን ለዚህ ኡማ የሚሆን 100 ጥያቄ ለ100 ጥያቄ ደግሞ ከቁርአን ከሐዲስ ደሊል ሳውጣጣ ነው ያደርኩት። ይሄ ማለት ምንድነው? ለዚህ ፍቅህ የሚባለው ነገር ጥያቄ የሚነሳ ጥያቄ ምንድነው? ለዛ ጥያቄ እንዴት ብዬ መልስ ልስጥ ማለት ይሄ ፍቅህ ነው። እሺ አሁን ምን አለ? ሲራ አለን፣ ሐዲስ አለን፣ ፍቅህ አለን። ከቋንቋ ጋር የተያያዙ ነገሮች አሉ። ነህው ይባላል፣ ሰርፍ ይባላል፣ በላጋ ይባላል፣ ወይ ደግሞ ጀነራል ሁክም በመስጠትም በክርክር ጊዜም የሚጠቅም ሎጂክ የሚባል አለ፣ መንጥቅ የሚባል ነገር አለ። ለዚህ ምንድነው ሰሞኑን የምናወራው ኸጥ አለ፣ እንደገና ደግሞ አደብ የሚባል አለ፣ ሊትሬቸር የሚባል ነገር አለ። እና እነኚህ ነገሮች ከየት ልጀምር ብሎ ማለት እንዲህ ብሎ መጠየቅ መሰረታዊ ጥያቄ ነው። ስለዚህ ከዚህ ብንጀምርስ ኡሱል አልፍቅህ የሚለው ወይ ደግሞ ቀዋይድ አልፍቅህ የሚለው ከዛ እያየን እንዲደስት እሱ ምንድን ነው እሱ ራሱ እነዚህ የተለያዩ ስሞች አሉ የምናውቃቸው ግን ምንነታቸውን አንረዳም ብዙ ጊዜ። እስቲ እነዚህም በትነን ያ ከዚህ ብንጀምርስ ቀዋይድ አልፍቅህ ያ ከሚለው ኸይረን ኖርማሊ አሁን ፍቅህ በምንልበት ጊዜ ምንድን ነው ሄደን ሄደን እዚህ ደረጃ ላይ ከመድረሳችን በፊት ማንሳት የምፈልጋቸው ነገሮች አሉ። ለምሳሌ ሰዎች ቁርአን ያፍዛሉ። እዚህ ቁርአን አፍዞ ተቀመጠ ማለት አሊም ሆነ ማለት አይደለም። ኸይር ገና ወሳኢሉ ላይ ነው ያለው። ቁርአን ማፈዝ ዑሉሙል ቁርአን የሚባል ነገር አለ። ቁርአንን በተመለከተ የሚነገሩ ነገሮች በሙሉ ህፍዝ ቁርአን እዚህ አሁን ተጅዊድ የሚባለው ነገር እዚህ ውስጥ ነው የሚገባው። ኸይር ተፍሲር የሚባለው እዚህ ውስጥ ነው የሚገባው። አስባበ ኑዙል እዚህ ውስጥ ነው የሚገባው። ናሲኽ መንሱኽ የሚባል አለ። ለምሳሌ ኸምርን ብናነሳ 3 አያቶችን እናያለን ቁርአን ውስጥ። ወደ ቁርአን ብቻ ልምጣለ ብዬ ነው መጣለሁ። ወደ ኡሱል አልፍቅህ ቀዋይድ አልፍቅህ እያመጣለሁ። ለዚህ ቁርአን ዑሉመል ቁርአንን በተመለከተ ቁርአንን በተመለከተ ያለ ሙሉ ጥናት ማለት ነው። ይቺ አያት ነች፣ ይቺ እንትን አያት ነች፣ ቀድማ የወረደችው መክይ ነው መደንይ ነው የሚለው ናሲኽ ነው መንሱኽ ነው። ለምሳሌ 3 የቁርአን አያቶችን እናገኛለን ኸምርን በተመለከተ። አንደኛ ሱረቱ አልበቀራ ላይ ያለ ነው። ምን ይላል አላህ ጀለ ወተዓላ? የስአሉነከ አኒል ኸምሪ ወልመይሲር፣ ስለ ኸምርና ስለ መይሲር ስለ ቁማር ይጠይቁሃል። ቁል ፊሂማ ኢስሙን ከቢሩን ወመናፊዑ ሊናስ፣ በውስጡ በሁለቱም ውስጥ ትልቅ ወንጀል አለ ለሰዎችም ጥቅም አለ። ወኢስሙሁማ አክበሩ ሚን ነፍዒሂማ ይላል። ይሄ አንድ ነው። ቀጥሎ ደግሞ ሱረቱ ኒሳ ላይ ምን ይላል? ያ አዩሀ ለዚነ አመኑ ላ ተቅረቡ ሰላተ ወአንቱም ሱካራ ሐታ ተዕለሙ ማ ተቁሉን፣ እናንተ ያመናችሁ ሰዎች ሆይ ላ ተቅረቡ ሰላተ ሰላትን አትቅረቡ፣ ወአንቱም ሱካራ ሰክራችሁ፣ ሐታ ተዕለሙ ማ ተቁሉን የምትሉትን ነገር እስክታውቁ ድረስ። ኸይ ሶስተኛ በሱረቱ አልማኢዳ ላይ አለ። ምን ይላል? ያ አዩሀ ለዚነ አመኑ አለ ኢነማ አልኸምሩ ወልመይሲሩ ወላንሳቡ ወላዝላሙ ርጅሱ ሚን አመል ሸይጣን ፈጅተኒቡሁ ይላል ለአለኩም ቱፍሊሑን። ኸይ ሶስቱ እንትኖች አሉ። ስለ ኸምር እኮ ተነግሮ ጥቅም አለበት ተብሏል ይላል ሰውየው። ጥቅም አለበት የተባለው ኸምርን ለሚሸጠው ሰው ነው። የለውም ትለዋለህ እንዴ? አረ ብር እያገኘው ነው ይልሃል። ኸይር ወንጀሉ ግን ይብሳል አለ። ይሄ ገና የኸምር አያቶች ሲጀምሩ መጀመሪያ ላይ ነው የወረደው። ቀጥሎ እሳ ሁለተኛው ሱረቱ ኒሳ መዝጊያው እሳ ሐራም ተደረገ ማለት ነው።
ስለዚህ ናሲኹ የቱ ነው መንሱኹ የቱ ነው የትኛው ነው መጀመሪያ የወረደው የትኛው ነው መጨረሻ የወረደው ይሄ ቁርአንን በተመለከተ ነው ስለዚህ حفظ ሲባል ቁርአንን ብቻ አፍዞ መብረር አሊማ አስብልህ ማለት ነው አንዷ ነች እሷ خير እሺ ምን እንመልከት ለምሳሌ ሐዲስን እንመልከት ሐዲስን በምን እንመልከትበት ጊዜ علوم الحديث ይባላል علوم الحديث ማለት كل شيء يتعلق بالحديث ማለት ነው ሐዲስን የሚመለከት ነገር በሙሉ ሐዲስ ነክ የሆነ ነገር በሙሉ علوم الحديث ውስጥ ነው ይገባው ከዛ በኋላ ነው مصطلح الحديث ሚባል ለምሳሌ ይመጣል مصطلح الحديث ማለት ምንድነው ሐዲስን በተመለከተ የሐዲስ ሊቃውንት ያስቀመጡት ነገር አለ ለምሳሌ ይሄ ሐዲስ صحيح ነው ወይ ይባላል صحيح ለመሆን ሸርጡ ምንድነው ሰውየ ለምሳሌ حافظ መሆን አለበት ገባ አድል መሆን አለበት ሰውየ ثقة ታማኝ መሆን አለበት አየው ስለዚህ ምንድነው صحيح ነው ወይ ሐዲስ حسن ነው ወይ ይሄ ሐዲስ ضعيف ነው ወይ ይሄ ሐዲስ እሚላል ስለ ሰነድ ጥናት አለ ለምሳሌ ይሄ ሰነዱ عالي ነው ወይ نازل ነው ወይ እሚላል ይሄ ሰነድ ማለት ሐዲሱ የመጣበት ሰንሰለት አን ፉላን ኢብኑ ፉላን አን ፉላን ኢብኑ ፉላን እሚሉ ነገሮች አሉ ስለዚህ እነኚህ ነገሮች ለምሳሌ ሰውየው ሐዲስ ከመቅራቱ በፊት ምን ማወቅ አለበት مصطلح الحديث የሚባል ነገር አለ ስለዚህ ምንድነው ራዊ አለ ለምሳሌ የራዊው ባህሪ ምን ውስጥ ነው የሚጠናው ሰውየው ለምሳሌ ይሄ ሰውየው ثقه ነው ተባለ ምን ማለት ነው በمصطلح الحديث ثقه ማለት ይሄ ሰውየው ለምሳሌ ሙደልስ ነው ተባለ ምንድነው ሙደልስ የሚለው ነገር ብሎ ከማለቱ በፊት ምንድነው ይሄ ነገር ሲሰማ እንግዳ ሳይሆን በፊት መጀመሪያ መሰረታዊ የሆኑ ነገሮችን ማወቅ አለበት ነው ቀጥሎ ምን አለ ለምሳሌ ፈቅህን እንወስድ ፈቅህን በምንወስድበት ጊዜ اصول الفقه ይባላል በነገራችን ላይ اصول الفقه ይባላል قواعد فقهية ይባላል اصول الفقه እና قواعد الفقهية ልዩነቱ ምንድነው ቀድም እንዳልነው ነው ለምሳሌ ግንብ በመትገነባበት ጊዜ መሰረቱ ነው የሚቀድመው ወይስ ምሰሶ መሰረቱ ይቀድማል አይደል وعلى الاصول قواعد البنيان ይባላል መሰረቱ ላይ قواعد البنيان አለ ለዚህ اصول አሁን ፍቅህን በተመለከተ ፍቅህ ሲባል اصول الفقه አለ اصول የሚባለው ነገር ጠቅላይ የሆነ ነው شامل የሆነ ነገር ነው قواعد የሚባለው ነገር ደግሞ جزئيات ነው خير جزئيات ለምሳሌ እንዴት አንድ ምሳሌ ላቀርብልህ ለምሳሌ አላምሩ ሊልውጁብ ተባለ ቁርአን ላይ ትእዛዝ ከመጣ ዋጅብ መሆኑን ይጠቁማል ለምሳሌ አላህ አቂሙ ሰላ ካለ ሰላት ምንድነው ግዴታ ዋጅብ ነው ወአቱ ዘካ ካለ ዘካ ምንድነው ግዴታ ነው ዋቲሙ ልሐጅ ወልዑምረተ ሊላህ ካለ ግዴታ ነው ማለት ስለዚህ ትእዛዝ ከመጣ ግዴታ ነው ይሄ የመጀመሪያው ገና ሳይከፋፈል ማለት ነው ሳይከፋፈል ኸይር አግቡ ካለስ ግዴታ ነው አሁን ይውል አሁን ምንድነው አግቡ ብሏል አላህ ጀለ ወታላ ግን ያላገባ ሰው ይቀጣል ተብሏል አይ ይሄ ነው አሁን የመጀመሪያው አልአምሩ ሊልውጁብ የሚለው اصول ውስጥ እናገኘዋለን አየው ቀጥሎ ደግሞ አምሩ ሁሉ ግን واجبን ይጠቁማል ወይ ብለስትል ምን ውስጥ ይገባል አሁን قواعد ውስጥ ይገባል ማለት ነው ገባ ለዚህ መሰረት አለ ከመሰረቱ ደግሞ አልፎ ጁዝእያትን የሚመለከት ነገር አለ ለምሳሌ ጁዝእያት እንዴ ልበል ለምሳሌ ማላ የቲሙል ዋጅቡ ኢላ ቢሂ فهو واجب አለ ሰላት ምንድነው ግዴታ ነው ዋጅብ ነው አይደል ማላ የቲሙል ዋጅቡ ኢላ ቢሂ فهو واجب አለ ግዴታ የሆነ ነገር እሱ ያ ነገር ካልተገኘ ካልተሟላ መዳረሻው ግዴታ ነው አይደል እሺ ውዱ ምንድነው ማነው ሰላት ምንድነው ግዴታ ነው ያለ ውዱ ሰላት አለ ስለዚህ ውዱ ምን ይሆናል ጁዝያ ምን ነው እሱ ነው ማለት ነው አዩ እዚ ላይ ስንመጣ አሁን ወሳኢሎችን ህክም እናደርግበት ነገር ወደዛው ፍቅህያ የሚባል ነገር ውስጥ ይገባል ማለት ነው خير እሺ ለምሳሌ አላህ እንደ ነገር ከለከለ النهዩ ነህ የሚባለው ነገር ለተህሪም حرام ማድረጊያ ነው ተባለ እሺ ምን ለምሳሌ አላህ ولا تقربوا الزنا لا تقربوا الزنا ምንድነው ዝሙትን አትቅረቡ ዝሙትን አትቅረቡ ዝሙትን አትቅረቡ ማለቱ ዝሙት ምን እንደሆነ ይናገራል
حرام حرام እንደሆነ ይናገራል خير ስለዚህ የሚከለከል ነገር ለምንድን ነው حرامን ይጠቆማል خير الله لمثالي ان الله لا يحب كل مختال فخور الله لا يحب يود كل مختار فخور مختال ማለት ሲሄድ የሚኮፈስ ማለት فخور ማለት ጉረኛ ማለት ነው ጉረኝነት حرام ነው ነው የምትለው مكروه ትላለህ ልንቅ ጠይቃንት አሁን ጉረኛ መሆን حرام ነው ነው የምትለው ወይስ የተጠላ ነው ትላለህ መክሩህ ይመስለኛል ትክክል አሁን እንዲ መሆን የተጠላ ነው በዲኑ ትላለ እና ምንድነው እነኚህ ቃኢዳዎችን በመናይበት ጊዜ እያንዳንዱን ነገር እንፈትሽበታለን ማለት ነው መመዘኛ መጀመራ ይው መጀመራ መመዘኛውን ይዘን እንጓዛለን መመዘኛው ምንድነው اصول قواعد የሚባሉ ነገሮች ናቸው ስለዚህ አንድ ሰው فقه ውስጥ ከመግባቱ በፊት ዝም ብሎ ሁሉ ነገር አተራምሶ ይዞ የሚወጣውን ነገር ለምን ያጣል? خير ለምሳሌ አንድ ሰው ይሄ ነገር ሐላል ነው ይሄ ነገር حرام ነው ብሎ ለማለት ደሊል አስፈልጋል ማስረጃ አስፈልጋል ማስረጃ ምንድነው ሲል ደሊል የሚባል ነገር ምንድነው? ቁርአን ነው አንድ ሐዲስ ነው ሁለት ኢጅማዕ ነው ሶስት ቁርአን متواتر ነው ከቁርአን ውስጥ ይሄ ضعيف ነው አይባል ሐዲስ ላይ ስትመጣ ግን صحيح መሆን አለበት አዮ ضعيف ኮና ይቻላል ማለት አዎ ኢጅማዕ ላይ በመንጣበት ጊዜ በተለይ القرون المفضلة ሶስቱ ነብይ ሰለላሁ ዐለይሂ ወሰለም የመሰከሩላቸው ትውልዶች አሉ በዛ ጊዜ የነበሩ ሰሃቦቹ ታቢዒ التابعون الله تابع التابعين الله رلا اجمع عليه العلماء علماء الامه تسمام طبتا لمثاله صلاه فرض مهنون يفقه مصابوچن سنانا باهون بزي نجر لاي لقوله تعالى يبالان ولقوله صلى الله عليه وسلم يبالان لذي زي بوتا لاي علماءج اجماع ترغوال يبالان لذي دليلهن ستوسد انت قران ياسفلغال حديث ياسفلغال اجماع لو وهي نجر بلترال لذي انت عند نجر بمتاطنابت غزي مجمبريا ከታች ነው መጀመር ያለበት ይሄ እጅክ ወሳኝና ወሳኝ ነገር ነው ስለዚህ አሁንኛ እኛ ገና ጀማሪዎች ነን خير ጀማሪዎች ብንሆንም ዓሊሞቻችንን ግን ጠይቀናል ከየት ነው መጀመር ያለብን ቺንካፍታ ቆይታ በኋላ ተመለሰኛት ሳደርሷል ይያኑ ይሰራ ነው ፎን ኡስታዝ ወድና የተከበራችሁ አፍሪካ ቲቪ ተከታታዮች በመከታተል ላይ የምትገኙት ከአፍሪካ ቲቪ በቀጥታ ስርጭት ወደ እናንተ የሚደርሰው ነው ኡስታዝ አብዱል መናን በጣም መሳጭ የሆኑ ነገሮችን እያስረዳን ነው ኢንሻአላህ እኛም በጥሞና እንከታተል ያለውን ነገር ተቀበለነው እንሸኘው ብለን ነው ኢንሻአላህ ካፍታ ቆይታ በኋላ ጠብቁን ሳትረቁ ቆዩ ኢንሻአላህ اسمى فضائلها وصف فؤادك عن اظلامه الزلل وانهج في دربك بالايمان منهجه واجعل سبيلك بال السنة والجماعة سنن كما سرتو تكلنيو ترغومو مندنو قال يا نبيون فلق يمكتلوتن تسر تسر راساچون كدينو غارا ياغنازبونا يامساكرو ሴታቸውን መሰረታቸውን ጠብቆ የሚጓዙት ሰዎች አለሱና ይባላሉ። ወሃብ ኢብኑ መነበህ ይባል አንድ ዓሊም የተጠየቀው ጥያቄ ነበር። ማለት ያው ብዙ ሰዎች እንግዲህ የጀነት ቁልፍ ላኢላሀ ኢላላህ ነው የሚለው ነው ያሰቡትና እሱ የመለሰላቸው መልስ ነበር። ስለዚህ ጉዳይ እስቲ በተወሰነ መልኩ ተብራራልኝ። አርካኑል ኢማን እና አርካኑል እስላም ያ ኢላላሀ ኢላላህ ጥርሶች ናቸው ማለት። እነዛ ነገሮች እንደምነት ልናቃቸው ይገባል። ካወቅናቸው በኋላ ደግሞ ከልብ ልናምንባቸው ይገባል። علماء بني قومي عرفوا تحويل الصعب الى الاسهل علماء لهم عقل يبني بالعلم طريقا للافضل علماء بني قومي عرفوا تحويل ማመን የሚባለው ነገር አስሉ العقائد كلها ማለት ነው። የምንቶች ሁሉ ዝጋ ይመለካል ተመልሶ ደግሞ ረሃብ ሲመጣ ደግሞ ተፈርፈው ይበላል። እንደዚህ አይነት ዝቅጥ ያለ ነገር ውስጥ ይገቡ ሰዎች ነበር። በጣም የወረደ ነገር ነው። ቁርአኑ ስለነት ጉዳይ ሲያነሳ ባንደኛ ደረጃ የሚያስቀምጠው በአላህ ማመን ይባላል። ዓለም በሽርክ በባዕድ አምልኮ ክፉኛ ተዘፍቆ የነበረበት ሁኔታ ስለነበረ እስላም ትልቁ ትኩረት የሰጠው በዚህ በተውሂድ ነው።
وأقول في القرآن ما جاءت به آياته فهو القديم المنزل وأقول قال الله جل جلاله والمصطفى الهادي ولا أتأول وجميع آيات الصفات أمرها آياتي جميل الذكر والعمل ودعواك ولا تغتر بالأمل كن في الحياة بسم الله ودنا يتكبراتش افريكا تي في تكتاتش كافتا قويتا بوالا تملسن تغنى انتنال ان شاء الله برنامجنا يقتلال يلا تشون استيت كارلاچو احنا مسلك قطراچن بسكرين لا يطال يدولاچو تدرسون لمقبل سججونا ان شاء الله كاستاذ عبد المنانغا قويتاچن نقتلالن مسمر لا يسلك الله مسلين هلا السلام عليكم السلام عليكم ورحمه الله استاذ وعليكم السلام ورحمه الله وبركاته بكرمه الحمد لله رب العالمين لله استاذ عبد المنان الله لافريكا تي في لا قربلن ود طياقي سييد بعلم زوريا ويم دمو باوقات زوريا نبره انا اوقاتن لممار ياسردون ويم يابرارون يغنيالو ما شاء الله تبارك الله برغت كوقات كراكون بتام سلاقويون غير يميلي نغروتش حالو بوخاري نا مسلم زغبوتال يمساستلن نغروتشن التردوم نبر معنات من لمالت اندفلك نا الحمد لله በጣም ያብራሩልናው እና ዕውቀት ከምን መጀመር እንዳለብን ምክንያቱም ከዕውቀት የቆየ ሰው እየረሳ ስለሚመጣ ቢያብራሩልን በመሃል ላይ ማለት ከዕውቀት የቆየ ሰው ያው ጠፍቶት ይጠፋልና አሁን ከምን ልጀምር የሚለው ኢንሻአላህ ቀደም ተከተሎችን እናነሳለን ኢንሻአላህ ጀዛኩሙላህ ኸይር ጀዛኪላህ ኸይር ታችን ከልብና አመሰግናለሁ ለተሳትፎሽ ሄሎ ሰላም አለይኩም ሄሎ ሰላም አለይኩም ሄሎ ተቋርጧል መሰለኝ ኢንሻአላህ ኸይር እህታችንም ያነሳችሁ ያው መጨረሻ ስንጨርሳችሁ ቀደም ተከተሉን ደግመን ለማንሳት እንሞክራለን ኢንሻአላህ እስቲ ኡስታዝ ከረፍት በፊት ያነሳን ነበር ያው የኡሱል አልፊቅ እና ቀዋኢድ አልፊቅ የሚለው ላይ ምንድነው ልዩነታቸው ኸይር አንስተን ነበር ያው ለማሳጠር ያህል ኡሱል አልፊቅህና ቀዋኢድ ፊቅህያ ምንድነው ኡሱል አልፊቅህ ማለት ያው ቀድም እንደ ተነጋገር ነው ኡሱል ማለት መሰረት ማለት ነው ኡሙር ሻሚላ ጠቅላይ የሆነ ነገር ነው ለዚህ ወፈን ኡስታዝ ኸይር መስመር ላይ ስልካለ ሄሎ ሰላም አለይኩም ጠቅላይ የሆነ ነገር ማለት ነው ጠቅላይ የሆነ ነገር የሚዳኝ ነገር ኡሱል ውስጥ ይገባል ጁዝኢያት ከሆነ ደግሞ ጁዝኢያት ከሆነ ደግሞ እንትን ውስጥ ይገባል ቀዋኢድ ውስጥ ይገባል ለምሳሌ እንዴት ለበለ ለምሳሌ አዲኑ መብኒዩን አልመሳሊህ ተባለ አሁን ዲን የተገነባው መሳሊህ ላይ ነው ማለት መልካም ነገርን በማምጣት ላይ ነው አዲኑ መብኒዩን አልመሳሊህ في جلبها الى መጀመሪያ ዲን ሲባል መስላሐን ማምጣት ነው ወደር ኢሊል ቀባኢህ الى አሁን ደር ኢሊል ቀባኢህ ማለት ምንድነው خيرا اسمك رئيس الكاله هلا والسلام عليكم وعليكم السلام ورحمه الله وبركاته مال لبل وندماچن احمد تسيد رضوى خير وندماچن احمد برساچن لا حساب وي استيت قال اطر يركل ايوه اصلا نبرين اها لو زمرا استاذ عبد الحديد الله جزاك الله خيرا مشطون تمرد وطام نامسكنالن ማመጣጣለ ለጠይቀ ፈለኩት ነገር ቢኖር አሃ ስለ ህብዝ ቁርአን በሚመለከት ነው አሃ ካንተ ዘበናን ጠይቀ ፈለክ አጥቶት ነበር አንድ ሰው ቁርአንን ሐፍዘው ቁርአን የህብዝ መጀመሪያ ነው የኢልም መጀመሪያ ነው ብለዋል አሃ ይሄን ሐፍዘው ተነስቶ ብዙን ጊዜ ዝም ብሎ የተቀመጠ ሰው አለ አሃ ምን ማድረግ አለበት ኢልሙን ከፍ አድርጎ ለማሳወቅ خير ሌላ ሌላ እንደዳቸዋለን አላህ ይቀበላችሁ ወጣው እና አመሰግናለሁ ማረከላሁ ፊካ አላህ ይወደደ ወንድማችን ከልብና አመሰግናለሁ ላስተያየተ ሰላም አለይኩም ወራህመቱላሂ ወበረካቱ አለይኩም ሰላም ወራህመቱላሂ ወበረካቱ ኸይረን مرحبا አሁን እና ሳጠሩ ለምሳሌ ጠቅላይ የሆኑ ነገሮች አሉ ዲን ሲባል خير ነገር በማምጣት ላይ ጉዳትን በመገፍተር ላይ የተገነባ ነው ይሄ ምንድነው ኡሱል ነው ማለት ነው አሁን ወደ
መሬት ስታወርደው ለማስፈጸም ስትል መልካም ነገርን ነው መጀመሪያ የምትገነባው ወይስ አፈን መስመር ላይ ስልክ አለ አሁን? ሄሎ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኸይር እንደማችም አለበን? የኔ ናስሮ ብያለሁ ካለ ኸይር ሳንቻስ እንደማይለና ምንድነው በመጀመሪያ ደረጃ ደዋዮቻችን ጥያቄ ከሌለ በስተቀር ብንጨርስ መልካም ይሻላል። ጥያቄ ወሳኝ የሆነ ጥያቄ ካለ አሁን ወንድማችን ለጠየቀው አይነት ኸይረን። ስለዚህ አሁን ምንድነው ዲን ሲባል መልካም ነገርን በማምጣት ላይ ጉዳትን በመገፍተር ላይ ነው የተገነባው አለ ኸይረን። ወዳ ፈጻጽም ስንመጣ ሁለት አማራጮች አሉ። አሁን መልካም ነገርን መገንባት መጥፎ ነገርን ማስወገድ የትኛው ይቀደም? አሁን አየ የምን ጥያቄ ነው አሁን የትኛው ይቀደም የሚለው ሱል የኡሱሉማ መሰረቱን ነገር ዲን የሚባለው ነገር መልካም ነገርን በማምጣትና መጥፎ ነገርን በመገፍተር ላይ የተገነባ ነው። ይሄ ምንድነው መሰረታዊ ነው። አፈጻጸሙ ስትመጣ ዝርዝር ጉዳዩ ቀዋኢድ ውስጥ ይመጣል። ለዚህ ነው ቀዋኢድ ላይ ምን ይባላል አሁን ደርኡል መፋሲዲ ሙቀደሙን አላ ጀልቢል መሳሊህ ይባላል። መጀመሪያ መፍሰዳውን ማጥፋት አለበት። ሰውየው ሽርክ አለበት ከተባለ ሽርኩ መታጠብ አለበት። አየው ለዚህ ነው فمن يكفر بالطاغوت ويؤمن بالله ለዚህ በመጀመሪያ لا اله الا الله ነው ነፍዩን መጀመሪያ ታስቀደምና ምን ይባላል ኢስባት ይባላል። ስለዚህ መጀመሪያ መፍሰዳውን ትጠርጋለ ከዛ ብሬን ወሽ የሚባለው ነገር ከዛን ትገነባበታለ እና ይደባለቃ ይባላል መጀመሪያ። ስለዚህ ምን ይባላል جلب درء المفاسد مقدم على جلب المصالح ይሁን ቀዋኢድ ነው። እሺ خير አሁን አሁን እየተነጋገርን ያለ ነው ስለ መልካም ነገርና ስለ መጥፎ ነገር ነው። ሁለት መልካም ነገሮችስ ቢመጡ ለምሳሌ ሰውየው መስጂድ ገባ አላሁ አክበር ተባለ አላሁ አክበር አለ ነፍል ሊሰግድ ሱና ሊሰግድ አላሁ አክበር አለ ኢቃም ተባለ እዚህ ቦታ ላይ ጥያቄ ነው። አሁን ቆይ ከፍቅሁ الاولويات አሁን ምንድነው ፍቅህ ፕራዮሪቲ የትኛው ነው መሰጠው ነው እዚህ ቦታ ላይ አሁን وان تزاحم عدد مصالح يبالا ሁለት መስለሃዎች ከተደራረቡ መስለሃ ነው አይደል? እሱ አላሁ አክበር ሲል ኢቃም ከተባለ ሁለት خير ነገሮች አንድ ላይ መጥተዋል። يقدم الاعلى من المصالح ከመልካም ነገሩ የላይኛው በላጩ ምን ይሆናል ይቀደም። ስለዚህ የሱን ያቆምና ሰላተ الجማ ይሰግዳል። خير እሺ وضده يزي تقارن اسم እንደው تزاحم المفاسد ሁለት መጥፎ ነገሮች አንድ ላይ ይመጣሉ። ምሳሌ አንዲት እንስት አለች والعياذ بالله ሚጥል በሽታ አለባት በመንገድ ላይ እየሄደች ይያለ ወደቀች ሚጥል በሽታ አላት ወደቀች። አሁን ሁለት መፍሰዳ አለ አንተ ደግሞ በዛ አካባቢ እየሄድክ ነው ማንንም የለም ሁለት መፍሰዳው ምንድነው ወጣት ነህ ሸህዋ አለብህ ወጣት ነች የወደቀችው ጅልባብ አርጋለች። አንደኛው ይቺ ልጅ ቀና አድርጎ ተሸክሞ የሆነ ቦታ ማድረስ ነው ስትነካት ሰውነትህ ይነዝራል ወጣትና ጅነብህነ። ሌላኛው አቦች ልጅ መንካት ሐራም ነው ብለ ብታልፍ ደግሞ እንዳንተ ሐራም ነው ብሎ የማይፈሩ እንኳ ማለት ነው ህመም ላይ ያለች ከዚህ ነገር በባሰ ሁኔታ ላይ እንኳ ብትሆን ክብሯን የሚደፍሯት ንብረቷን የሚወስዱባት ሰዎች ይመጣሉ ዱርዮች አላህን የማይፈሩ። መፍሰድ አለ የለም አሁን አለ ሁለቱ ወይ እሷ ትደፈራለች ትዘረፋለች ወይ ደግሞ ያንተ ስሜት ይረበሻል። ሁለቱን ስታወዳደር አخفو الضررين ይባላል ከሁለት ጉዳቶች አነስተኛውን የግድ መፈጸም አለብን። አነስተኛው ምንድነው እሷን ተሸክመሃት አው እስኪመለስ ድረስ ማለት ነው አቁላ እስኪመለስ ድረስ ራስዋን እስክታውቅ ድረስ አሚን የሆነ ቦታ ላይ ተወስዳታለ። ይሄ ነው አሁን እኛ የቸገረን ማለት ነው። ስለዚህ ዩርተከቡል አድና ሚነል መፋሲዲ እንዲ ያሉ ጥያቄዎች ነው። ወደ ወንድማችን ጥያቄ መልስ አድርገን ስለደወለ ሐቃለው እንመለስለትና ወደ ሌላ እንሂድ። ብዙ ሰዎች ሐፍዘው ረጅም ጊዜ ሰዎች ሐፍዘዋል ተቀምጣን። ሐፍዝ ማለት ተጅዊድ ማወቀ ቁርአኑንም ሐፈዘ ዒልም ነው ግን የዒልም መዳረሻ እንጂ ልቡን አገኘ አይደለም ይባለው። ለምሳሌ ኢማሙ ሻፊዒ አኢመቱ አርባ ስታጠና ታሪካቸውን በዘጠኝ አመቱ ነው ቁርአን ያፈዘው ቁርአን አፍዞ ከዛ በኋላ ዒልም አልሐዲስ ለመቅራት ስትሄድ ተፍሲር ለመቅራት ስትሄድ አፍዛሃለሁ ነው የሚጠየቀው። ለዚህ ያፈዘ ሰው ምን ያድርግ ነው? መጀመሪያ ደረጃ ያፈዘ ሰው
علوم القران ما طنات አለበት ከቁርአን ጋር በተያያዙ ያሉ ነገሮችን ከቻለ ቢችል በአቅራቢያው የቁርአንን ተፍሲር ማወቅ አለበት አሁን ተፍሲር በመንልበት ጊዜ ደግሞ የበለጠ ይብራራለታል ኢንሻአላህ ቀጥታ እሱ ነጥባችንም እሱ ነው ተፍሲርና ቀዋይደ ተፍሲር ሚለው ኸይራ ምንድነው ልዩነታቸው ምንድነው ቀዋይደ ተፍሲር ማለት ራሱ ተፍሲር ማለት የቁርአን ማብራሪያ ማለት ነው እዚህ ቦታ ላይ ቁርአን ማብራሪያ ነው ከዛ በፊት ቀዋይድ አለ ቀዋይድ ማለት ምንድነው የሚያስሩ ህግጋት ማለት ነው አየው ተፍሲር በሚንፈስርበት ጊዜ መከተል ያለብን ነገሮች አሉ መከተል ያለብን ነገሮች አሉ ለምሳሌ አንድ ምሳሌ ላቀርብልህ ለምሳሌ ምን ይባላል اذا اضيفت كل الى نكره تفيد العموم يبقى لمثاله كل متلوا قال نكره لي كجباج كل نجر تتقاللالج لمثاله كل نفس ذائقه الموت ستل نفس كله تلال كله ميلون كتابا طبلو كطيقه كلنا يحات او كل نفس نيات او نفس متلوا نكره نتش عدل معرف بتون من يونال عن نفس يونال الله يا ايتها النفس منتن معرف يبالا ديفينيت ناون يبالو قال كجبابت نكيره انت معرفه يبالا نكيره كونس نكيره مالت منتنو قال يالجبابت مالنو سلازي اذا اضيفت كله متلوا قال كله متلوا قال ود نكيره كتتجاج كلهم تتقاللالج كل نفس مالت كلهم مالتنو اي عندنا وينم تقديم المعمول على العامل يفيد الحصر ببلال لمثال معمول مالت منتنو اياك نعبد واياك نستعين تلال اياك نعبد واياك نستعين ستل اياك انتن بتشا نعبد ونملكالن مالتنو اياك نعبد مالت انتن بتشا نملكالن مالتنو بلا تناغرال دي كيت امطاهو بتشا متلو قال كيت متاي ستل ادلم يول اياك ميلو مفعول به معمول بالا نعبد ميلو دهو فعل تمام لذلك اياك نعبدنا نعبد اياك يلا يايالو نعبد اياك انت نعملكالنا نعبد نعملكالنا اياك انت لكن اياك نعبد بالا دهو انت بتشا لذلك انت بتشا ميلو كيتا متى سيبال ايون قاعدهون من دو تارغو تقديم معمول على العامل يفيد الحصر تلال خير ليلانيو لمثالي تعريف الطرفين يفيد الحصر تلال مبتداون خبرون هلتون معرف كادركو حصرنا لمثالي إن الذين قالوا ربنا الله عليك ربنا يميلو معرفنا يبالال رب مضاف نعملو مضاف إليه ربنا سبال ምንድነው ሙአረፍ ይባላል አንዳንድ ጊዜ ምናልባት አድማጭ ላይ ረዳው ይችላል ለዚህ ربنا الله ማለት ጌታችን አላህ ነው ሌላ ጌታ የለንም ማለት ነው ጌታ መጣቸው ሲባል ربنا የሚለው ሙአረፍ ነው الله አል ስላለው ሙአረፍ ነው ሁለቱም ሙአረፍ ከሆነ አዩ እሱ እንጂ ሌላ የለም ማለት ነው አይ አሁን እንዲህ ያሉ ነገሮች ምንድናቸው ተፍሲርን በመንፈስርበት ጊዜ እምንከተላቸው ነገሮች ናቸው ነው አፋን መስመር ላይ ስልካለ ሄሎ ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ ኸይር አህታችን በረሳችን ለሐሳቡ ያስተያየት ካለሽ በመጀመሪያ ሁለታችሁ ሰላም አለይኩም ወራህመቱላሂ ወአለይኩም ሰላም ወራህመቱላሂ ወበረካቱ አልহামዱሊላህ ወላይ ፕሮግራማችሁ በጣም በጣም ደስ ይላል ከልብ ነው ታዛችንም ማሻአላህ ለታችሁም አላህ ከይር ያርግላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ ሌላ ስልክ አለ መሰለኝ አሁን ፈን ሄሎ ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ ኸይር አህታችን ታረሳችን ለሐሳቡ ያስተያየት ካለሽ ምን ይዳለ ታሪያት እና ብዙ ጊዜ አሁን ለምሳሌ እኔ ያው ፓሊሻል ኢልም ነኝ እና ብዙ ጊዜ ከነጋ እንማሩ አካባቢ ያለው ልጆች ቀደም ተከተል ላይ ማለት ነው ለምሳሌ
ምንም ቁርአን ሳይማሩ ወይም ቃዳን ሳይጨርሱ ወደ ተጂድ ይሄዳሉ። ቀደም ተከተልና ለመጠበቅ ወይ ደግሞ የኢልም ደረጃን ይከፈትና አንዱ ሳይጨርሱ ወደ አንዱ የሚሄድ ወይም ደግሞ ሁሉም ቦታ ላይ የሚሄድ ነገር አለና ለእንደዚህ አይነት ህዝቦች ምን አይነት መልዕክት አስተላልፋላችሁ? ቀደም ተከተል እንዲጠብቁ ማለት ነው። በተለይ ደግሞ ለምሳሌ የኢልም የእውቀት ባለቤቶች ጥሪ አለ። ለምሳሌ እዚህ ቦታ ላይ ከልጅ እንዲያስተምራል ከልጅ እና ተማሪዎቹ ደግሞ ሁሉንም ቦታ የማየት ወይም ሁሉም ቦታ ገብቶ ቀንቶ የመውጣት ነገር እንደዚህ ከደግሞ ምንም አይነት እውቀት ሳይዞ ጊዜን ብቻ እያባከኑና ያው ምንም አይነት ትርፍ እያገኙ አይደለም። እና ለእንዲህ አይነት እህቶች በተለይ በዋትሳፕ ለሚማሩ እህቶች እና እንዲሁም ደግሞ ጥሪ ለሚያደርጉ ኡስታዞቻችን አላህ መልካም ስራ ሲደብላቸው እንዲህ አይነት ነገር ላይ ምን አይነት ነገር ይመክሩላል እላለሁ። ኡስታዝ አብዱልመናን አላህ መልካም ስራዎችን ይደግልኝ። በጣም እንወዳለን። ጀዛኩሙላህ ኸይር እህታችን፣ ተሳትፎሽ ከልብ እናመሰግናለን። ኸይር እንቀጥል። ቀዋይድ ተፍሲር እያነሳን ነበረ፣ ስለ ተፍሲር እንመጣለን። ከዛ በፊት እሷ የጠየቀችው ጥያቄ ወሰኝ መስለላ አጠር አድርገን ለመመለስ ያህል ተጅዊድ ማለት ምንድነው? በአጭሩ ተጅዊድ ማለት በቋንቋ ደረጃ ጀወደ ከሚል የተያዘ ነው። አሳመረ ማለት ነው። ጀወደ ጀዊዱ ተጅዊድን አሳመረ፣ ያሳምራል፣ ማሳመርን ነው። ለዚህ ወደ ሙስጠላህ በምንመጣበት ጊዜ ቁርአንን አሳምሮ መቅራት ማለት ነው። መቅራት ከማንበብ ጋር እያያዘ ለዚህ ሰውዬው በመጀመሪያ ደረጃ ሐርፎችን ለየ። ፈትሐ ከስራ ምናምን አለ፣ ቀጥሎ ተንዊን ነው ይባላል። ይሄ እንትን ነው ይባላል። እንደኔ መቀደም ያለበት ተጅዊድ ነው በመጀመሪያ ደረጃ ማለት ነው። ያለ ተጅዊድ እንዴት ነው ቁርአኑን የሚያነበው ነው? ቢያንስ ረቃኢቁ ተጅዊድ ሳይሆን ውስጥ ጠልቆ ሳይሆን ቢያንስ መሰረታዊ የሆኑ ነገሮችን ማወቅ አለበት። ለምሳሌ ተፍኺም ተርቂቅ የሚባሉ ነገሮች ሌሎች ናቸው። ለዚህ መድ ይሄ የመድ አይነቶች አሉ። ከዛ ፊት ግን ለምሳሌ ከኑኑ ሳኪና እና ከኸይረ። ሄሎ ሰላም አለይኩም። አለይኩም ኸይር ወንድማችን፣ ማን ልበል? አጠር አድርገህ ሀሳብህን ግለጽልን፣ ሰዓት አልቆብናል። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አበቃ ቴሌቪዥን አጠገብ ካለ ቀንሰውና ሐሳብን አጠር አድርገህ ንገረን። ኢንሻአላህ ተለተው ጥያቄ ተደጋጋሚ ቢሆንም ቁርአን ያልጀመሩ ልጆች ወደ ኪታብ እየሄዱ ሊያደርጓሉ ተቆርጦበታል። ኢንሻአላህ እንሂድ ፈጠን እያለን 3 ደቂቃናት ምትቀረን። አላሁል ሙስተዓን ኸይረ መርሃባ። ወደ ተፍሲር በመንመጣበት ጊዜ ማለት ነው። ወደ ተፍሲር ስንመጣ ተፍሲር መሽሁር የሆነ የአፈሳሰር እንትኖች አሉ፣ ኢንፑቶች ግብአቶች አሉ። ተፍሲሩ ቁርአን ኢብል ቁርአን አለ። ቁርአን በቁርአን ይፈሰራል። ተፍሲሩ ቁርአን ኢብል ቁርአን፣ ቁርአን በቁርአን ይፈሰራል። ለምሳሌ አንድ ቦታ ሙጅመል ሆኖ ጥቅል የሆነው ሌላ ቦታ ደግሞ ሙፈሰል ሆኖ ይመጣል፣ የተብራራ ሆኖ ይመጣል ማለት ነው። ኸይር ለዚህ ቁርአን በቁርአን ይብራራል። ለምሳሌ አንድ ቦታ ይልና ከቀውልህ ተዓላ ከማን ቃለ ተዓላ እንዲህ እንዳለው በዚህ ቦታ እንዲህ እንዳለው ብሎ ያብራራል። ለምሳሌ ታሪክን በተመለከተ አንድ ቦታ ላይ ይጀምራል አላህ ስለ ሙሳ፣ ሌላ ቦታ ላይ ሌላኛውን ፓርት ሌላኛውን ክፍል፣ ሌላ ቦታ ላይ ሌላኛውን ክፍል እንዲህ በትኖ። ስለዚህ ስለ ሙሳ ታሪክ የፈለገ ሰው ከሁሉ አንቀጾች አንድ ላይ ሰብስቦ እንዲህ ነው ይላል። ለዚህ ቅደም ተከተሉን በተመለከተ ደግሞ የትኛው ታሪክ ነው ከየትኛው የሚቀጥለው የሚለው እሱ ራሱ ይመራል ማለት ነው። ግልጽ ነው። ተፍሲር ቁርአን ቢልቁርአን አለ። ሌላኛው ነብዩ ሰለላሁ ዐለይሂ ወሰለም ቁርአንን በህይወታቸው ኖረውታል። እዚህ ቁርአን በሳቸው ንግግር ይብራራል። ተፍሲሩ ቁርአን ቢልሐዲስ ይባላል፣ ቢሱና ይባላል። ለምሳሌ አላህ ጀለ ወዓላ ወአቲሙ الحج والعمرة لله ይላል። ሐጅና ዑምራን ፈጽሙ ይላል። የሐጅ ዝርዝር ነገሮች ከምን ይጀምራል? አርካኑል ሐጅ ምንድን ነው? አርካኑ ልዑምራ ምንድን ነው? ነቢ ስላ ስለም ሁዙ አንዲ መናሲከኩም ከኔ የዒባዳ ስርአታችሁን ውሰዱ ብለዋል። ሰላትን በተመለከተ ሩኩዕ ላይ ምን ይባላል? ቁርአን ላይ አለ እንዴ? እሺ እንትን ማን ነው ሱጁድ ላይ ምን ይባላል? እሺ በይነ ፊ ጀልሰቲን አለ በይነ አሰጀደተይን ወለ ሱጁዶች መሀል መቀመጫ አለ፣ እዛ ላይ ምን ይባላል? ኸይር ሰሉ ከማ ረአይቱሙኒ ሰሊ እኔ ስሰግድ እንዳየሁት ስገዱ ነው ያሉት ነቢ ስላ ሰለም። ለዚህ የስግደት ስርአትን ከምን እንያዛለን? ከነቢ ስላ ሰለም ውዱ አደራረጋል። አላህ ጀለ ወዓላ በሱረቱ ልማይዳ ያ አዩሃ ለዚነ አመኑ ኢዛ ቁምቱም ኢለ ሰላቲ ፈግሲሉ ውጁሃኩም ብሎ ይጀምራል። ለዚህ እዛ ቦታ ላይ የጠቀሱት አዕዳው ልውዱ አራት ናቸው።
ጸጉር ማበስ አንድ ማን ነው ጆሮ ማበስ መግሞጥመጥ አለ መሰርነቅ የሚባለው ነገር አለ የለም ለዚህ እና የዝርዝር ነገሮች ለምሳሌ ዑስማን ኢብኑ አፋን የተናገሩት ሐዲስ አለ ከነብይ ሰለላሁ ዐለይሂ ወሰለም ማለት ያየሁት እንዲህ ነው ብለው ስለ ውዱ ባጭሩ ቁርአን በምን ይብራራል በሐዲስ ይብራራል ቀጥሎ ቁርአን በምን ይብራራል በአثار በሰሃቦቹ ንግግር ይብራራል ሰሃቦቹ ምንድነው የሰጡት አስተያየት ለምሳሌ ዑመር እንዴ ተናግረዋል ይባላል አብዱላህ ኢብኑ አባስ እንዴ ተናግረዋል አብዱላህ ኢብኑ መስዑድ እንዴ ተናግረዋል ታቢዒዎች አሉ ሐሰን አልበስሪ እንዴ ተናግረዋል አጣ ኢብኑ አቢ ረባህ እንዴ ብለዋል ይባላል በእነኚህ ይፈሰራል ሌላኛው ወሳኙ ነገር ቁርአን ቢሎገት አልዓረቢያ በአረብኛ ቋንቋ ይፈሰራል አረብኛ ቋንቋ ስንል ነው አሁን በአረብኛ ቋንቋ ይፈሰራል ቁርአኑ አረብኛ ቋንቋ ስንል ነው አሁን ምንም ይገባው ነህው ይገባል እዚህ ላይ ምን ይገባል ኢዕራብ የሚባል ነገር አለ ሐረካ ማለት ነው ብዙ ሰዎች ችግር ሰርፍ የሚባል ነገር አለ እዚህ ቦታ ላይ አረብኛ ቋንቋ ውስጥ ነው በላጋ የሚባል ነገር አለ አረብኛ ቋንቋ ውስጥ ነው ያለው ለዚህ ቁርአን ይሄን ሁሉ አጠቃሎ ነው ቁርአን የሚብራራው ማለት ነው ስለዚህ ቀደም ተከተል መያዝ አለብን ምን ይባላል ሁሉ ነገር በአንዴ ማለት የለብን መራኪ በፈረሰይኔ ሹቀዱ ብሩህ ይባላል ሁለት ፈረሰው መጋለብ አይችልም አይደል ስለዚህ ምን ይባላል ማትረባ ፍየል ዘጠኝ ትወልዳለች ልጆቿም ያልቃሉ ሷም ትሞታለች ይባላል ሁሉን ነገር መያዝ የለብንም ሸይአን ፈሸይአን ኡስታዝ ያለብን ሰዓት አልቋል ብሎ ተደጋጋሚ እንትን ይያሉ ነው ያው እንግዲህ ኢንሻአላህ ሳምንት ካለ አላቀም ብቻ እንቀጥላለን ወይስ እንዴት ነው ይጠብቁን ተመልካቾች ኢንሻአላህ አላህ ያቀረ እንግዲህ ያው ኢንሻአላህ ያው በጣም እየተጫነ ነው አፉ በለን ኢንሻአላህ ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች መከታተል ላይ የምትገኙት ከአፍሪካ ቲቪ በቀጥታ ስርጭት የሚተላለፈው ፕሮግራም ነው ከእውቀት ማዕድ የተሰኘው ነው ኡስታዝ አብዱል መናን ወላሂ በጣም ትልቅ ጊዜውን ሰውቶ ለኛ እውቀቱን ያካፈለ እኛም በጣም ተጭነናል ቀጥታ ስርጭት እያሰራ ነው ተስቺል እያሰራ ነው እንብያለ ያው ያስገደደው ነው ያሰራን ያለ ነው ኢንሻአላህ አላህ ብሎ ከቆየልን ያው ሳምንት ካለ ልናቀርበው እንገደዳለን ኢንሻአላህ ያው ፕሮግራማችን ይሄን ይመስል ነበር እናንተም እንደተጠቀማችሁበት ተስፋ አድርጋለሁ ይሄ ፕሮግራም በማረው ኔታ ወደ እናንተ እንዲደርስ ያድርጉኝ ነበሩ ከካሜራ ጀርባ ሆነው ወንድማችን አህመድ ተው ከኛ ጋር ነበር እንዲሁም ፕሮግራሙን ዳይሬክት በማድረግ ወንድም ያህያ ወሊድ ከኛ ጋር ነበር ድምጽ ቁጥጥር ላይ ዑመር ጃሊ ነበር በዱዓችሁ አትርሷቸው እያልኩኝ እስከ ሳምንት መልካም ሳምንት ወሰላሙ አለይኩም ወራህመቱላሂ ወበረካቱ كن في الحياة جميل الذكر والعمل ودع هواك ولا تغتر بالأمل وزين النفس في أسمى فضائلها وصف فؤادك عن إظلامه الزلل وانهج لدربك بالإيمان منهجه